ሲኖዶስ እምነት በመሆኑ ችግሩ እንዲፈታ ልዑካን ሰይሟል። ነቢየ እግዚአብሔር ኤርምያስ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። ትንቢተ ኤርምያስ 6:16 በማለት እንደተናገረው ቤተ ክርስቲያናችን ወደ ቀደመ ክብሯና አንድነቷ እንድትመለስ ችግሩ በውይይት እንዲፈታ በወሰነው መሰረት ከሁለቱም ሲኖዶስ የተወከሉ አባቶች ጉዳዩን በጥልቀት ተነጋግረውበታል። ከዚህም በመነሳት ካለፈው በመማር የሚመጣውንም ዘመን አሻግረው በማየት ለተተኪው ትውልድም ዳግም መለያየትና ችግር የማይፈጠርበትን መሰረታዊ ስራ ሰርቶ ማለት ግዴታ መሆኑን በማመን የሚከተሉትን የጋራ አቋም መግለጫዎች አውጥቷል። አንድ፣ ስለ ብፁዕ ቅዱስ አቡነ መርቆሬዎስ። በሀገራችን ኢትዮጵያ በ1983 ዓ.ም በተፈጠረው የመንግስት ለውጥ የተነሳ አንዲት ቅድስት ቤተ ክርስቲያናችን ለሁለት ተከፍላ በሁለት ፓትርያርኮች የሚመሩ ሁለት ሲኖዶሶች መፈጠራቸው ግልጽ ነው። በዚህም የተነሳ አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከሁለት አስርት ዓመታት በላይ በስደት ዓለም መቆየታቸው ይታወቃል። ስለሆነም የሁለቱን ቅዱሳን ፓትርያርኮች ቀጣይ ሁኔታ በተመለከተ በሁለቱም ቅዱስ ሲኖዶስ የተወከሉት የሰላም ልዑካን ስለ ቅድስት ቤተ ክርስቲያን አንድነትና ሰላም ባደረጉት የጋራ ስብሰባ በሰፊው ከተወያዩ በኋላ እንደሚከተለው በአንድ ድምፅ ወስነዋል። ሀ ብፁዕ ወቅዱስ አቡነ መርቆሬዎስ በፓትርያርክነት ክብርና ደረጃ ወደ ቅድስት ሀገር ኢትዮጵያ እንዲመለሱ ለ ብፁዕ ወቅዱስ አቡነ መርቆሬዎስ ወደ አገር ቤት ኢትዮጵያ ሲመለሱ በክብር የሚያርፉበትን የመኖሪያ ቦታ በተመለከተ ደረጃውን የጠበቀ በመንበረ ፓትርያርክ ግቢ ውስጥ ቦታ ተዘጋጅቶና የሚያስፈልጋቸው ሁሉ ተሟልቶ በክብር እንዲቀመጡ። ሐመርሃ የሥራ አፈጻጸምን በተመለከተ ብፁዕ ወቅዱስ አቡነ መርቆሬዎስ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ። አንድ አንድ ስለ ብፁዕ ወቅዱስ አቡነ ማትያስ። ሀ በሕገ ቤተ ክርስቲያን መሠረት የአስተዳደር ሥራውን በመሥራት ቅድስት ቤተ ክርስቲያንን እንዲመሩ። ለ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ። አንድ ሁለት የሁለቱም ቅዱሳን ፓትርያርክ አባቶቻችን ስም በቅደም ተከተል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት ዓለም ሁሉ ዘወትር በጸሎት ስማቸው እንዲነሳ። አንድ ሶስት ሁለቱ ቅዱሳን ፓትርያርኮች በሕይወተ ሥጋ እስካሉ ድረስ ቅድስት ቤተ ክርስቲያናችን በእኩልነት የአባትነት ክብራቸውን ጠብቃ እንድትይዝ። አንድ አራት ይህ ስምምነት ከጸደቀበት ቀን ጀምሮ የአገር ቤትና የውጭ አገር ሲኖዶስ የሚለው ስም ቀርቶ አንዲት ቤተ ክርስቲያን እና አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብቻ እንዲሆን። ሁለት ስለ ቀኖና ቤተ ክርስቲያን ጥሰት። ከቀኖና ቤተ ክርስቲያን ጥሰት የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈተና ላይ ወድቃለች። ይህም ይታወቅ ዘንድ ሁለተኛው ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ተላልፈው ለሞት ከተሰጡበት ጊዜ ጀምሮ እስካሁን ድረስ የቀኖና ቤተ ክርስቲያን ጥሰት እንደተፈጸመ በልዑካኑ ታምኖበታል። ስለሆነም ላለፉት ዘመናት የቅድስት ቤተ ክርስቲያንን መብትና ክብር በመጠበቅና በማስጠበቅ በውጭም ሆነ በውስጥ በአገር ቤት የሚገኘው ቅዱስ ሲኖዶስ ኃላፊነቱን መወጣት ባለመቻሉና
ከጊዜው ጋር አብሮ በመሄዱ ስለተፈጸመው ጥፋትና ለዘመናት በቤተ ክርስቲያኒቱ መለያየት የተነሳ በጥልቅ ሐዘን ልባቸው የተሰበረውን የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች ያለፉትንም ሆነ ዛሬ ላይ ያሉትን በጋራ ይቅርታ እንዲጠይቅ የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል። ስለሆነም ከሁለቱም ሲኖዶስ ውህደት በኋላ ያለፈው የቀኖና ጥሰት ስህተት ለወደፊቱ እንዳይደገም የቅድስት ቤተ ክርስቲያንም ሉዓላዊነት ተጠብቆና ጸንቶ እንዲኖር ለማድረግ ሕገ ቤተ ክርስቲያንንና ስርዓተ ቤተ ክርስቲያንን መሰረት ያደረገ ደንብ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲዘጋጅ የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል። ስለ ነባር ሊቃነ ካህናት ሶስተኛ ማለት ነው። ከልዩነት በፊት የተሾሙ ነባር ሊቃነ ጳጳሳትን በተመለከተ በሁለቱ ሲኖዶስ የተላለፈው ቃለ ውግዘት በጋራ በቅዱስ ሲኖዶስ ምልዓተ ጉባኤ ተፈቶ ስማቸውና ክብራቸው ተጠብቆ በውጭ ሀገርም ሆነ በሀገር ቤት በሀገረ ስብከት እንዲመደቡና እንዲያገለግሉ ጉባኤው በአንድ ድምፅ ተስማምቷል። አራት ከልዩነት በኋላ ስለተሾሙ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት ከልዩነት በኋላ በሁለቱም ወገኖች የተሾሙ ሊቃነ ጳጳሳትን፣ ጳጳሳትንና ኤጲስቆጶሳትን በተመለከተ ስማቸውን እንደያዙ ቅዱስ ሲኖዶስ እንዲቀበላቸውና በውጭ ዓለምም ሆነ በሀገር ቤት በሀገረ ስብከት ተመድበው እንዲያገለግሉ ጉባኤው በአንድ ድምፅ ተስማምቷል። ስም አጠራራቸውንም አስመልክቶ እንደ ሹመት ቅደም ተከተላቸው ቀዳማይ፣ ካልአይ፣ ሳልሳይ ወዘተርፈ እየተባሉ እንዲጠሩ ጉባኤው በአንድ ድምፅ ተስማምቶ ወስኗል። አምስት ስለ ቃለ ውግዘት በተፈጠረው ችግር ምክንያት በሁለቱም ሲኖዶስ ቃለ ውግዘት እንደተላለፈ ይታወቃል። ስለሆነም ከዚህ ስምምነት በኋላ ቃለ ውግዘቱ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲነሳ የሰላም ልዑካኑ በአንድ ድምፅ ወስኗል። ስድስተኛ በውጭ ዓለም በስደት የምትገኘውን ቅድስት ቤተ ክርስቲያን ዓላማ ያገናዘበ መዋቅራዊ አስተዳደርን ስለማዘጋጀት እንደሚታወቀው በዘመናችን በየትኛውም ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆቿ ባሉበት ሁሉ ተስፋፍታ ትገኛለች። ይሁን እንጂ በውጭ ዓለም የምትገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእናት ቤተ ክርስቲያን ጋር አንድነቷን፣ ቀኖና ቤተ ክርስቲያንንና ክብሯን ጠብቃ መኖር እንዳለባት ጉባኤው አምኖበታል። ስለሆነም የየሀገሩን ሕገ መንግሥት መሰረት ያደረገ የቃለ ዓዋዲውንና የሕገ ቤተ ክርስቲያን ገዥነት የሚረጋገጥበት መመሪያ ቅዱስ ሲኖዶስ እንዲያዘጋጅ ልዑካኑ በአንድ ድምፅ ወስኗል። እንዲሁም በውጭው ዓለም የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስርዓተ ቤተ ክርስቲያንና በመዋቅራዊ አስተዳደር መሰረት ከአንድ ቅዱስ ሲኖዶስ መመሪያ በመቀበል በአንድ ቅዱስ ሲኖዶስ ብቻ እንድትመራም ወስኗል። በተጨማሪም በሁለቱ ሲኖዶስ መካከል የተደረገውን የእርቀ ሰላም ስምምነት ተግባራዊ ለማድረግና የሁለቱም ሲኖዶስ ውህደት ፍጹም ለማድረግ እንዲሁም በስደት የሚገኙ ብፁዓን አባቶች ወደ እናት ሀገራቸው ተመልሰው የቀደመውን ሰላምና አንድነት አጽንተው ሁሉም በአንድ ቅዱስ ሲኖዶስ የሚተዳደሩበትን ቅድመ ሁኔታ የሁለቱም ቅዱስ ሲኖዶስ ተወካይ ልዑካን እንዲያዘጋጁና እንዲከታተሉ የሁለቱ ቅዱስ ሲኖዶስ ተወካይ ልዑካን በአንድ ድምፅ ወስኗል። በመጨረሻም አገራችን ኢትዮጵያ በዘመናችን በደረሰባት ፈተና የከፋ አደጋ ይደርስባታል በሚል በብዙዎች ሲነገር የቆየ መሆኑ የሚታወቅ ሲሆን ለብዙዎች ስጋት የነበረውን የአገራችን ሁኔታ በገዳማት በአድባራትና በኢትዮጵያ ሕዝብ ጸሎት ባልተጠበቀ መልኩ ወደ ሰላም እንዲቀየር እያደረጉ ያሉ ክቡር የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩነቷን ፈታ አንድ እንድትሆን ላደረጉት ጥረትና ለሰጡን ድጋፍ በቅድስት ቤተ ክርስቲያን ስም ከፍ ያለ ምስጋና እናቀርባለን።
ከዚህም ጋር የሥራ ዘመናቸው ሁሉ የሰላም የፍቅር የአንድነት እና የእድገት የብልጽግና እንዲሆንላቸው የዘወትር ጸሎታችን ነው። ቤተ ክርስቲያን በአንድነቷና በነጻነቷ ተከብራ ሰላምና ፍቅርን ለልጆቿ አጎናጽፋና ተጎናጽፋ ስሟንና ታሪኳን ጠብቃ እንድትኖር በራስ ተነሳሽነት ከፍተኛ አስተዋጽኦ ያደረጉትን በሀገራችን በኢትዮጵያና በልዩ ልዩ ዓለማት የሚገኙትን ከመጀመሪያው ጀምሮ እስካሁን ድረስ በአቀራራቢነትና በአደራዳሪነት ያገለገሉትን የኮሚቴ አባላት፣ የሁለቱ ቅዱስ ሲኖዶስ ተወካይ ልዑካን በቅድስት ቤተ ክርስቲያን ስም ምስጋና ያቀርባል። አምላካችን እግዚአብሔር ሀገራችንን ኢትዮጵያንና ቤተ ክርስቲያናችንን ይጠብቅልን። ወስብሐት ለእግዚአብሔር። ሐምሌ 19 ቀን 2010 ዓ.ም ዋሽንግተን ዲሲ አሜሪካ።